ጠናስጥልኝ ክብራትና ክብራን የዩትብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች እዥ ቀርብ ያለው እስከ ፍጻሜው አብራቸሁ ይንቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከምታረምጧቸው አጫጭር መረጃዎች መካከል የአሜሪካ መንግስት በኢትዮጵያ ላይ ጥሎት በነበረው ማዕቀብ በርካቶች ከስራ ውጭ መሆናቸው አይዘነጋም በቀላሉ እንኳን መጥቀስ ቢቻል የአጓ የስራ እድል በመከልከሉ ብቻ በርካታ ፋብሪካዎች መዘጋታቸውን ተከትሎ በርካቶች የስራ እድል ማጣታቸው እንዲሁ የተለያዩ የተጣሉ ኢኮኖሚያዊ ማዕቀቦችም በኢትዮጵያ የኢኮኖሚ ላይ ብርቱ ጅራፍ ማሳረፋቸው ይታወቃል ይህንን ተከትሎ ታዲያ በተሰማው መልካም ዜና አሜሪካ እነዚህንም አቀቦች ሙሉ በሙሉ ለማንሳትና ከኢትዮጵያ ጋር የነበራትን ግንኙነት እንደ አዲስ ለማደስ ውሳኔ ላይ መድረሷ ተሰምቷል የአሜሪካ ውጭ ጉዳይ ቢሮ ኃላፊ ይህንኑ ለመግለጽ በዚህ ወር መጨረሻ ወደ ኢትዮጵያ ይመጣሉ ተብሏል ይህንን በተመለከተ የተሰማውን ሰፊ መደመጥ ያለበት ዜና አስደምጣቸዋለሁ። በሌላ በኩል ክብራን አድማጮች የአማራ ክልል ድርድር መጀመሩ ተሰማ የአማራ ክልል ከየትኛው የታጠቀ ኃይል ጋር ነው ድርድር የጀመረው በዚህ ሰዓት የመረጃ ጊዜ የምታደምጡት ይሆናል እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎችን በዚህ ሰዓት የመረጃ ጊዜ ታደምጣላችሁ ወደ መረጃዎቹ አለፍኩ አብረን እንከታተለው በቀድሚያም በትግራይ ክልል ሲካሄድ ከነበረው ጦርነት ጋር በተያያዘ አሜሪካ በኢትዮጵያ ላይ ጥላ የነበረውን ማዕቀብ ለማንሳትና ኢትዮጵያ ማግኘት የምትፈልገውን ጥቅማ ጥቅም በሙሉ እንደከዚህ ቀደሙ ልታድስላት እንደሆነ እንዲሁም ውጭ ጉዳይ ሚኒስትሯንም ወደ ኢትዮጵያ ልትልክ መሆኑ ተሰማ በአሜሪካ ውጭ ጉዳይ ቢሮ በኩል የሚታተመው ፎሬን ፖሊሲ መጽሔት በትናንትና ሁለት ማመሻሹን እንዳስነበበው የአሜሪካ መንግስት ለኢትዮጵያ ሲሰጠው የነበረውና በሰሜን ኢትዮጵያው ጦርነት ምክንያት የቆመውንና የታገደውን ሚሊዮኖች ተጠቃሚ ከሆኑበት የአግዋ የስራ እድልና የፋይናንስ እድልን ለመቀጠል መዘጋጀቱን የጠቆመው ዘገባው ከዚህ ጋር በተገናኘ የአሜሪካ የውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከንም በዚህ ወር መጨረሻ በአዲስ አበባ ገብተው ይህንኑ የመንግስታቸውን ውሳኔ ለጠቅላይ ሚኒስትር አብይ አህመድ ይፋ እንደሚያደርጉ ያስታወቀ ሲሆን በየሳምንቱ በአሜሪካ ውጭ ጉዳይ ቢሮ በኩል ይፋ የሚሆነው ፎሬን ፖሊሲ ጋዜጣ አሁን ያሉ ከፍተኛ የመንግስት ባለስልጣናትና ስልጣናቸውን የለቀቁ ከፍተኛ የመንግስት ባለስልጣናት በኢትዮጵያ ጉዳይ አሜሪካ ውሳኔ ላይ እየደረሰች እንደሆነ ማመልከታቸውን ፎሬን ፖሊሲ ዘግቧል በፌዴራሉ መንግስትና በህዋት ኃይሎች መካከል በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ ከተደረሰው ስምምነት ጀምሮ የኢትዮጵያና የአሜሪካ ግንኙነት ወደ ቀደመ መልኩ እንዲመለስ ለማድረግ ሲጥሩ የቆዩትና በተቃራኒው ደግሞ ግንኙነቱ አሁንም ድረስ መታደስ አለበት የለበትም የሚሉ የአሜሪካ ባለስልጣናትን በስም ጭምር የጠቀሰው ፎሪን ፖሊሲ ዘገባ አቋምና ምክንያታቸውን በዝርዝር ያነሳ ሲሆን በቅርቡ በፕሬዚደንት ጆ ባይደን የተሾሙት የአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑት ማይክ ሃመር የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ሀላፊ ሞሊፊ እንዲሁም በአሜሪካ ይ ሚኒስትር የፖለቲካ ጉዳዮች ኃላፊ ቪክቶሪያ ኖላንድን የሰላም ስምምነቱ ከተፈረመበት ጊዜ ጀምሮ ሀገራቸው አሜሪካ ከኢትዮጵያ ጋር ያላትን ግንኙነት ወደ ቀደመው እንዲመለስ ግፊት ሲያደርጉ መቆየታቸውን የጠቀሰው ፎሬን ፖሊሲ ኢትዮጵያ አፍሪካ ውስጥ ባላት ፖለቲካዊ እንዲሁም ኢኮኖሚያዊ ተጽዕኖ ምክንያት ከኢትዮጵያ ጋር ግንኙነታቸው ማደስ ለአሜሪካ ከአፍሪካ ጋር ያለውን ፋይዳ ለማንሳትም ሲከራከሩ እንደነበር ተመልክቷል አሜሪካ በጦርነቱ ሳቢያም በኢትዮጵያ ላይ እቀባ የጣለችበትን ሚሊዮን ኢትዮጵያውያን ተጠቃሚ የነበሩበትን ለአፍሪካ ሀገራት የተሰጠውን ከቀረጥ ነጻ የንግድ እድል ወይም አገዋን ጨምሮ ሌሎችም ድጋፎችም እንዲቀጥሉ እንዲሁም ኢትዮጵያ ከ ከዓለም አቀፉ የገንዘብ ድርጅት ይምኤፍ ብድር እንድታገኝና የእዳ መክፊያ ጊዜዋም ማስተካከያ እንዲደረግላት አሜሪካ ድጋፍ እንድትሰጥ ውይይት መደረጉን ያመለከተው ዘገባው ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት የምታገኘውን ብድርና የሚደረግላትን የእዳ ማስተካከያ የወደቀውን ኢኮኖሚያንም ለመጠገን እንደምትችል ሶስቱ ባለስልጣናትም ሲከራከሩ መቆየታቸውን ጠቅሶ ለኢትዮጵያ ድጋፍ መከልከልና ከአሜሪካ ጋር የነበራትን ግንኙነትም እንደቀደመው አለመመለስ የሰላም ሂደቱንም አደጋ ላይ እንደሚጥል በማንሳት አሜሪካ በአስቸኳይ እርምጃዎችን እንድትወስድም ማሳሰባቸውን ፎሬን ፖሊሲ አስነብቧል የአሜሪካ መንግስት በዚህ ወቅት የአሜሪካና ኢትዮጵያን ግንኙነት ወደ ነበረበት መመለስ የለበትም በሚል ተቃውሞ የተከራከሩትም የአሜሪካው የዓለም አቀፍ የእርዳታ ድርጅት ዩስድ ዳይሬክተር ሳማንታ ፓወር መሆናቸውን ያነሳው ፎሪን ፖሊሲ በዘገባው ሳማንታ ፓወር ከኢትዮጵያ መንግስት ጋር ያለንን ግንኙነት ከመታደሱ በፊት በሰብአዊ መብት ጥሰት እንዲሁም በጦር ወንጀል የሚፈለጉ አካላትም ተጠያቂ መደረግ አለባቸው በሚል አቋማቸውን የገለጹ ሲሆን የሰብአዊ መብትና የእርዳታ ድርጅት መሪዎች እንዲሁም ህግ አውጫዎችም ጭምር የፕሬዝደንት ባይደን አስተዳደር በጦርነቱ ወቅት በጦርነቱ ወቅትም ስለተፈጸመው ሰቆቃና የጦር ወንጀል በቂ ትኩረት አልሰጡም በማለት ወቀሳዎችን እያቀረቡ መሆናቸውን አስታውቋል ይሁንና የአሜሪካና ኢትዮጵያ ግንኙነትን ለማሻሻል ሲደረግ የነበረው ዲፕሎማሲያዊ ጥረት ተቀባይነትን በአሜሪካ መንግስት በኩል አግኝቶ አሜሪካም በኢትዮጵያ ላይ የጣለችውን ማዕቀብ ከማንሳት ጀምሮ የኢትዮጵያን ኢኮኖሚ ለማሻሻል የሚያስችሉ ሰፊ እርምጃዎችን እንደምትወስድና ይህንንም የመንግስታቸውን አቋም ለጠቅላይ ሚኒስትር አብይ አህመድ ጭምር ለማሳየት የአሜሪካ ውጭ ጉዳይ ቢሮ ሀላፊ አንቶኒዮ ብሊንከን በያዝነው የመጋቢት ወር መጨረሻ የመንግስታቸውን አቋም ይፋ በማድረግ ወደ ኢትዮጵያ ይመጣሉ ተብሎ ይጠበቃል በሌላ ዜና የአማራ ክልል መንግስት ከአገው ሸንጎ ታጣቂ ቡድን ጋር የሰላም ንግግር መጀመሩ ተሰማ የአማራ ክልል መንግስት በዋግምራ ብሔረሰብ አስተዳደር ዞን ከሚንቀሳቀሰው የአገው ሸንጎ ታጣቂ ቡድን ጋር የሰላም ድርድር እያደረገ መሆኑን አስታወቀ በቅርቡ መጀመሩ በተነገረው በዚህ ንግግርም ከሰላም ስምምነት ላይ ለመድረስ ታጣቂ ቡድኑ ቅድመ ሁኔታዎችን ማስቀመጡ ተገልጿል ክልል መንግስት ከታጣቂ ቡድኑ ጋር ንግግር እያደረገ መሆኑን ያስታወቀው ላለፉት ሶስት ቀናት ሲያካሄደው ቆይቶ ትናንትና በቋጨው በክልሉ የክልሉ ምክር ቤት ጉባኤ ላይ ነው ተብሏል የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋ ይህንን የገለጹት የክልሉን የሰላም ሁኔታ አስመልክቶ ከምክር ቤቱ አባላት ለቀረበላቸው ጥያቄ በሰጡት ማብራሪያ መሆኑን የአማራ ክልል መንግስት ኮሚኒኬሽን ቢሮ ሀላፊ አቶ ግዛቸው ሙሉ ሙሉነ ለኢትዮጵያን ኢንሳይደር ተናግረዋል የክልሉ መንግስት የአገው ሲል የሚጠራው ታጣቂ ቡድን የአገው ብሔራዊ ሸንጎ የፖለቲካ ፓርቲ አባላት በነበሩ ግለሰቦች የተመሰረተ ነው በኢትዮጵያም ብሔራዊ ምርጫ ቦርድ በህጋዊ መንገድ ተመዝግቦ የሚንቀሳቀሰው ይው የአገው ብሔራዊ ሸንጎ ሊቀመንበር የሆኑት አቶ አላምረው ይርዳው የቀድሞ የፓርቲያቸው አባላት የነበሩ ግለሰቦች የአገው ዲሞክራሲያዊ ንቅናቄ ና የአገው ነጻ አውጪ ግንባር የሚሉ ስያሜዎችን ይዘው ወደ ትጥቅ ትግል መግባታቸውን ለኢትዮጵያን ኢንሳይደር አረጋግጠዋል ሸንጎ በሚል መጠሪያ የሚታወቁት እነዚህ ታጣቂዎች የሰሜን ኢትዮጵያው ጦርነት መነሳቱን ተከትሎ ከህወሀት ጋር በጋራ ሆነው ወደ ውጊያ እንደገቡ የአማራ ክልል ኮሚኒኬሽን ቢሮ ሀላፊ አስረድተዋል ታጣቂዎቹ በአሁኑ ወቅትም ከአማራ ክልል መንግስት ቁጥጥር ውጪ በሆኑትና በህወት ቁጥጥር ስር ባሉት በጻግብጂ ና በአበርገሌ በተባሉ የዋግምራም ብሔረሰብ አስተዳደር ሁለት ወረዳዎች ላይ በ በስፋት እንደሚንቀሳቀሱ አክለዋል የነዚህ ሁለት ወረዳዎችም የጸጥታ ሁኔታም በተመለከተ በክልሉ የምክር ቤት አባላትም ጥያቄ ቀርቦ እንደነበር አቶ ግዛቸው አመልክተው ለጥያቄዎቹ ማብራሪያ የሰጡት የአማራ ክልል እርሰ መስተዳደር ዶክተር ይልቃል ከፋለ ወረዳዎቹን ነፃ ላለመውጣታቸው አንዱ ምክንያት በዚያ አካባቢ ከህወት ጋር በመሆን ሲንቀሳቀስ የነበረው የአገው ሸንጎ ቡድን እንደሆነ መግለጻቸውን የኮሚኒኬሽን ቢሮ ኃላፊው አስረድተዋል በሁለቱ የዋክምራ ብሔረሰብ አስተዳደር ወረዳዎችም ከአገውሸንጎ ታጣቂ ቡድን በተጨማሪ በፊት አመራር የነበሩ የታጣቂ የታጣቂውም የህወሀት ኃይሎች እንዳሉ በመረጃዎች መረጋገጡን አቶ ግዛቸው ተናግረዋል የነዚህ ሁለት ወረዳዎች ነዋሪዎችም በችግር ውስጥ ናቸው ያሉት ኃላፊውም ስፍራውን የተቆጣጠሩት ታጣቂዎችም የአካባቢው ነዋሪዎችም የያዙበት ሁኔታ ልክ አይደለም የሚል እምነት በክልሉ መንግስት በኩል እንዳለም ጠቁመዋል የአማራ ክልል መንግስት በጻግብጅና በአበርገሌ ወረዳዎች ያለውን ችግር ለመፍታት በአካባቢው ከሚንቀሳቀሱት ታጣቂዎች ጋር ሁለት ጊዜ ንግግር ማድረጉን የክልሉ ኮሚኒኬሽን ቢሮ ኃላፊ ለኢትዮጵያን ኢንሳይደር አረጋግጠው በእነዚህም ውይይቶች ወቅትም በታጣቂ ቡድኑ በኩል ጉዳዩን በሰላም የመፍታት ፍላጎት መታየቱን ኃላፊው አመልክተዋል በዚህ ደረጃ ሲታይ በነሱ በኩልም ይሁንታ አለ እየመከሩ የሚመጡበትም ሁኔታም እንዳለ ተስፋ እናደርጋለን ብለዋል ያለውን ሁኔታም ምልክቱ በጣም ጥሩ ነው እንዲህም በቀጣይ ምን ይገጥመዋል የሚለውን ደግሞ በሂደትም እያየን ደግሞ ውይይቶችም ሲደረጉ የምንገልጽላችሁ ይሆናል ሲሉ አቶ ግዛቸው የውይይቱን የእስካሁኑን ሂደት አብራርተዋል ሲል ኢትዮጵያን ኢንሳይደር ዘግቦ አንብበናል ክልል መንግስት ጅምሩን አጠናክሮ በከፍተኛ ደረጃ ያሉ አመራሮችና የጸጥታ አካላት ጭምር ተሳትፈውበት ውይይቱን የማስቀጠል ፍላጎት እንዳለም ገልጸው የስካሁኖቹ ንግግሮችም የተካሄዱበት የአማራ ክልል መንግስት ልኡካን ታጣቂዎችን ወደሚገኙባቸው የአካባቢዎች እየሄዱ መሆኑን ያስታወሱት አቶ ግዛቸው ወደፊት ግን ለውይይት በሚያመች መልኩ በዋግም ሆነ በባህር ሊካሄድ እንደሚችልም አመልክተዋል Ja. Mm. አሁን በጅምር ላይ ባለው ንግግር ያልተሟሉ ጉዳዮች መኖራቸውን ያነሱት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ በታጣቂዎቹ በኩልም ቀድመ ሁኔታዎችም መቀመጣቸውን ጠቅሰው ታጣቂ ቡድኑ ምን አይነት ቀድመ ሁኔታዎችን እንዳስቀመጠ ከኢትዮጵያን ኢንሳይደር በኩል ጥያቄ የቀረበላቸው አቶ ግዛቸው የሰላም ድርድሩ በሂደት ላይ ስለሆነ ያለው ሂደቶችን ወደ ሚዲያ እያወጣን ከሄደን አሉታዊ ተጽዕኖ ስለሚኖራቸው በ ሂደትም እንገልጻለን የሚል ምላሽ መስጠታቸውን ኢትዮጵያን ኢንሳይደር ጽፎ አንብበናል በሌላ ዜና የሰሜን ኮሪያው መሪ ኪም ጆንግ ኡን የጠላትን ጥቃት ለመከላከል ሁሌም ዝግጁ መሆናችንን እንቀጥላለን አሉ ኪም ጆንግ ኡን ይህንን ያሉት በምዕራባዊ ግንባር የሚገኘውን የሃውሶንግ የመድፍ አሃድ በደቡብ ኮሪያ ወታደራዊ አየር ማረፊያ ላይ ያነጣጠረ የሚመስል ወታደራዊ ልምምድ ሲያደርግ በተመለከቱበትና የአሀዱን ወቅታዊ አቅም በገመገሙበት ዕለት ነው ተብሏል ኪም ጆንግ ኡን በጦርነቱ መከላከል ወቅት ለሁሉም ድፍረት የተሞላበት እንቅስቃሴ ንቁ መሆን እንደሚገባው እንዲሁም በጠላት ለሚደረገው ማንኛውም የጦርነት ዝግጅትም በከፍተኛ ሁኔታ ሁሉን አቀፍ ምላሽ መስጠት እንደሚያስፈልግ ተናግረዋል ሲል የሰሜን ኮሪያው ሴንትራል ኒውስ ኤጀንሲ ዘግቧል ሰሜን ኮሪያ ወታደራዊ ልምምዷን ያካሄደችው ደቡብ ኮሪያ በትናንትናው ዕለት ሰሜን ኮሪያ የረጅም ርቀት ተምዘግዛጊ ሚሳይሎችን ወደ ቢጫው ባህር አስወንጭፋለች የሚል ክስ ማቅረቧን ተከትሎ ነው ይህ በእንዲህ እንዳለ ታዲያ ኪም ጆንግን ወታደራዊ ልምምዱን የተመለከቱት ሴት ልጃቸው ጋር መሆኑን አነጋጋሪ አጀንዳ መሆኑ አልቀረም ተብሏል ከቅርብ ጊዜያት ወዲህ ከአባቷ ጋር በመሰል ወታደራዊ ትዕይንቶችና ዝግጅቶች ላይ በመገኘት የቴሌቪዥን መስኮት ብቅ ማለት የጀመረችው የፕሬዝደንት ኪም ጆንግን ሴት ልጅ አሁን ላይ ደግሞ ጥቂት ኮት ለብሳ የመድፍ አህዱን ልምምድም ስትመለከት የኮሪያ ሴንትራል ኒውስ ኤጀንሲ ያሰራጨው ምስል ያሳያል ይህም ደግሞ ኪም ጆንግ ኤ በመባል የምትታወቀው የፕሬዝደንቱ ሁለተኛ ሴት ልጅ ቀጣይዋ የሰሜን ኮሪያ መሪ ልትሆን ትችላለች የሚለው ጥርጣሬ በሰፊው አነጋጋሪ ሆኗል ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለምዳር ቸርንቆይ